ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ አርብን የሳምንቱን መጨረሻ የወቅታዊ ዜና ክፍለ ጊዜያችን አሁን ይዘን ቀርበናል። ልክ ከቀትር በኋላ 3 ሰዓት ሆኗል። ጤና ይስጥልኝ ጋቢ። ጤና ይስጥልኝ ፋሲን። ጋቢም ከሃይፋ በዙም በፕሮግራማችን ይሳተፋል። ለማንኛውም እንከፍተው በዕለቱ አበይትና ዋና ዋና ዜናዎች ነው። ለእስራኤል ነፃነትና ህልውና ሲታገሉ የወደቁት ጀግኖቻችን ቁጥር 24068 እንደደረሰ የመከላከያ ሚኒስትር አስታውቋል። ነፍስ ይማር። ይህም በማስመልከትም ከሚቀጥለው ሳምንት ከእሁድ ጀምሮ ወገኖቻችን፣ ወታደሮቻችንን፣ ወንድሞቻችን፣ እህቶቻችን እናስባለን። ያው እንደተለመደ ፊታችን ማክሰኞ ምሽት የመታሰቢያው ስነስርዓት ይጀምራል። ረቡን በሙሉ ይቀጥላል። ይህን በማስመልከትም የተለያዩና ብዛት ያላቸው ዝግጅቶች አሉ። ከህብረተሰባችንን አብራክ የወጡ የወደቁ ወንድሞችና እህቶች ስላሉ በኢየሩሳሌም ሀራባይት ዛሬም የጸጥታ ማደፍረስ ድርጊት ተካሂዷል። ጭማሪ ማብራሪያ ጋቢ ከሃይፋ። ጋቢ ጤና ይስጥልኝ ፋሲን። በኢየሩሳሌም በእውነት እንግዲህ ብንፈራውም ያለ ተፈርቶ የማይቀር ነገር ነው። ከዚህ በፊት ያው ጠቅላይ ሚኒስትር ናፍታሊ ቤኔት ወደ ሀራባይት ይሁዲዎች እንዳይወጡና እዚያ አካባቢም ጉብኝት እንዳያደርጉ እገዳ ቢጣልም አሁንም ፍልስጤሞች በአጠቃላይ ወደ መስጊዱ ኤላክሳ ወደሚባለው መስጊድ የሚገቡት እነሱ አሁንም ሁከት እየፈጠሩ ያለበት ሁኔታ ዛሬ ጠዋት ከፍተኛ ሁከት ፈጥረው ነበር። ከዛም አልፎ ተርፎ በኮቴል አማራ ቪላይ ማለትም በቤተ መቅደሱ ፍራሽ ላይ ሁሉ አካባቢ በነበሩ ሰዎች ላይ ድንጋይ ወርውሮ ነበር ይባላል። መጨረሻ ላይ ስንሰማ ግን አይተነዋል ቪዲዮን፣ የታሰሩት ወይም በቁጥጥር ስር ያሉት 2 ብቻ ናቸው። በትክክል በፍራቻ ነው ያሉት። አሁን ምንድን ነው ያለው መንግስቱ፣ በእውነት የጸጥታ ኃይሎችም ይህን ለማረጋጋት ሁሉንም እየቻሉበት ሁኔታ ነው ያለ። እንትን ድንጋይ ብቻ ርችቶችን እየተኮሱ ወደ ኮቴላ ማረቢ ዩዲዎች የሚጸልዩትን እነሱን ለማበረጋገግ እንዲበራገጉ ለማድረግ እዚያ እንዳይገቡ ለማድረግ የሚያደርጉት ጥረት ነው። ሌላው ደግሞ ያው በእስራኤል ጊዜ እዚያው በሆነ ባህራባይት እና በኤላክሳ መስጊድ እዚያ ሐማስን እና የጂሃድ ኢስላሚን ሰንደቅ ዓላማ በማውለብለብ ወይም ተክለው የዋሉበት የሚውሉበት ሁኔታ ምን ያለ እስካሁን ድረስ ይህ ጉዳይ ምንም አይነት እልባት እየተሰጠው አይደለም። በሌላ በኩል ደግሞ በእውነት ለሺህ ዓመት የቆዩ ቅርጾች በሀራባይት በጣም ታሪካዊ የሆኑ እነሱንም በማንኮታኮት በመሳ እነሱንም ደግሞ በአጠቃላይ ወደ ጸጥታ ኃይሎች በመወርወር እንዲሁም ከዚያ ያነሱ ነው ድንጋዮችንም ወደ ኮቴላ ማዕረቢ ሲወረውሩ የነበር ቅርጾችን እያወደሙበት ሁኔታ ያለ በጣም በጣም ያሳዝናል። እኔ አይቼዋለሁኝ። የዚያ ድሮ የነበረው ቅርጽ ለሺህ ዓመት ቁሞ የኖረ ቅርጽ ሁሉ ተሰባበረ። እንዲሁም አንዳንዶች እንደሚሉት ከሆነ ዳሽ የሚባለው ወደ ሱሪያ ጊዜ የተለያዩ ጥንታዊ ቅርጾችን ሲያፈርስ እንደነበረው አሁንም እዚያ ላይም ይህ ጉዳይ እየተፈጸመ ነው። የእስራኤል መንግስት እስካሁን ድረስ ምንም አይነት እርወሰደም እያሉ የእስራኤል መንግስት እኮ እርምጃ ወስጃለሁ አስቀድሜ የተናገርኩት ሁለት ሰዎችን በቁጥጥር ስር እያለሁ ብለዋል። ግን እንዳየ ነው ከሆነ አሁንም አሳይተነዋል በቪዲዮ በጣም መጥፎ ሁኔታ ነበር በቦታ የነበረው። እንግዲህ የእስራኤል መንግስት አንደኛ ይህ ድርጊት እንዳይፈጸም ማድረግ አለበት፣ እነዚህ ቅርጾች እንዳይፈርሱ ማድረግ ነበረበት። አስቀድሞ ሁሉንም ቦታ ለቆ ለእነሱ ብቻ መስጠቱ ይህ እንደሚመጣ አስቀድሞ ማወቅ ነበረበት። አሁን ባለው በሚወስደው እርምጃ ምንም አይነት እርምጃ እየወሰደ በእርግጥ ድንጋይ ሲወረውሩ እና በቀጥታ ሲወረውሩ የነበሩ እነሱም ደግሞ ተመርጠው 2 ብቻ የተያዙ እና ሌሎችም ወዲያው እንደገና በሌላ ጎን የሚለቀቁበት ሁኔታ ነው ያለ። ጫና አለ፣ በእስራኤል መንግስት ላይ ከፍተኛ ጫና አለ፣ በዮርዳኖስ የሚመጣው ከፍተኛ ጫና አለ፣ ሌሎችም ደግሞ የአረብ ሀገራት የሚያመጡት ጫናም አለ። አሜሪካን በዚህ ላይ ደግሞ እስራኤል እንድታረጋጋ የሚጠይቋት ጥያቄና ጫና አለ። ሌላው በመንግስት በኩል ያሉት ደግሞ የራም ፓርቲ እና ሌሎችም የሚያመጡት ጫናም አለ። እነሱ ብቻ ሳይሆን የአረብ የተባበሩት ፓርቲ አባላት እነሱም የሚያደርጉት ጫና አለ። ምክንያቱም ምናልባት አሁን ያለው መንግስት 60 በመሆኑ ምክንያት ክነሰቱ በሚመለስበት ጊዜ የእነሱን ድምፅ ያስፈልጋል። ስለዚህ እነሱ የሚጠይቁትን ጥያቄም ሂሳብ ውስጥ ማስገባት ስለሚያስፈልግ ወይም ስለሚገደዱ ያለው ሁኔታ በጣም ውስብስብ ነው። ስለዚህም ነው እንግዲህ ይሁዲዎች እየታገዱ በትላንትናው ዕለት ለምሳሌ አሁን እስከ
ከዛሬ ጀምሮ ተትላን ጀምሮ እስከ ነገ ድረስ ድር ዋሻ በሚባለው ክሪያት አርባ እዚያም ደግሞ ራሱ ይሁዲዎች ጸሎት እንዳይገቡና ጸሎት እንዳያደርጉ እዚያም ተከልክለዋል። ይህ የሚደረገው ምንድን ነው? ድር ዋሻው በነገራችን ላይ ድር ዋሻው ከአብርሃም ጋር የተያዘ ነው አይደል እንዴ? አዎ፣ ያ አብርሃም እስከ ባለቤቱ የተቀበረበት፣ የይስሐቅ እስከ ባለቤቱ የተቀበረበት፣ እንዲሁም ያዕቆብም እስከ ባለቤቱ የተቀበረበት እና አብርሃምም በዚያ በማንም ሳይሆን የገዛው እና በገዛ ገንዘቡ ገዝቶ ለሱ መቃብር ይሆን ዘንድ የጥንታዊ ሆኖ የሚኖር ቦታ ነው። ስለዚህ ወደዚያም ደግሞ አትገቡም የሚባል ወይም ደግሞ ለማረጋጋት እየተባለ እስራኤል የምትወስደው እርምጃ የምትወስደው ለዘብተኝነት ለነሱ ግን እንደ ድካም የታየበት ሁኔታ ስለሆነ በእውነት በዚህ ላይ አሁንም የጸጥታ ኃይሎች አንድ እርምጃ ካልወሰዱ ኤላታ ውስጥ በተለይ በዛሬው ዕለት ከፍተኛ ብጥብጥ ይሆናል፣ ውከት ይሆናል የሚባል ሁኔታ ነው ያለ። በተለይ የመጨረሻው የራማዳን ቀን ነው የሚባል ጊዜም ስለሆነ እርምጃ ካልተወሰደ አሁንም የከፋ ነው የሚሆነው። ጋቢ በጣም አመሰግናለሁ። ዘግየት ብለን እንገናኛለን። የተለያዩ አጀንዳዎች ስላሉን ውይይት እናደርጋለን። ወደ ሌሎች ዜናዎች ሳልፍ በኢትዮጵያ በተለይም በጎንደር አካባቢ በሃይማኖት ምክንያት የተፈጠረውን አለመግባባት ለመፍታት ጥረት መደረጉ እንደቀጠለ ነው። የጸጥታ ጥበቃ ኃይሎችም እርምጃ በመውሰድ ላይ መሆናቸውን ኢቲቪ አስታውቋል። ሁለት የኡም አልፋህም ከተማ ነዋሪዎች አረቦች በሀዴራ ከተማ በተፈጸመው የሽብር ፈጠራ ድርጊት ተባባሪ ናቸው በመባል ለፍርድ ቀርበዋል። እያወቁ ያን ድርጊት ለመክታት ፍጹም ጥረት አላደረጉም። አብረው ዳሽ የሚያስተላልፋቸውን ፊልሞች ከሽብር ፈጣሪዎቹ ጋር ተመልክተዋል በመባል ነው ይህ ክስ የተመሰረተባቸው። የኢኮኖሚ ዜና ነው ደግሞ። የፊታችን እሁድ የነዳጅ ዋጋ እንደገና ይጨምራል። በአንጻሩ ደግሞ የኤሌክትሪክ ዋጋ በትንሹ እንደሚቀንስ ታውቋል። ተመልካቾቻችን እንግዲህ የአርብ የቀትር በኋላ እንዲሁም የሳምንቱ መጨረሻ ወቅታዊ ዜና ክፍለ ጊዜ አበይ ዜናዎች እዚህ ላይ ይፈጸማሉ። ማስታወቂያ እንወጣለን፣ እንመለሳለን። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። ሁለትና ሶስት ቀናት ልናገኘው ከፍተኛ ጥረት ካደረግን በኋላ እነሆ ዛሬ አግኝተነዋል ብዬ አስባለሁ። ደራሲ አምሳሉ መሀሪ ከአዲስ አበባ ጤና ይስጥልኝ። ጤና ይስጥልኝ ፋሲል። እንደገና ጋቢ ከሀይፋ ጤና ይስጥልኝ ጋቢ። ጤና ይስጥልኝ ፋሲል። ጤና ይስጥልኝ ደራሲ አምሳሉ። ጤና ይስጥልኝ ጋቢ። አምሳሉ፣ ይኸውልህ ከጎንደር ጉብኝትን ካጠቃለልክ በኋላ ከአንተ ጋር የማጠቃለያ ለመስራት አልቻልንም ነበር በተለያዩ ቴክኒክ ጉድለቶች ምክንያት። ያም ሆነ ይህ በመጨረሻዎቹ ቀናት በተለይ ወለቃ አካባቢም ተዘዋውረህ ነበር፣ እንዴት ነበር? ኦኬ ፋሲል፣ አንድ የተወሰነ ደቂቃ ፍቀድልኝና ከሁሉም በላይ በአምሳሉ ለፈጠረኝ እውቀትና ጥበብ ኃይል ሰጥቶ የታላቁን የቤተ እስራኤል ማህበረሰብ ታሪክ እንድጽፍና በተለይም በኢትዮጵያ በመላው ኢትዮጵያ እንዳሰራጭ እድሉን ለሰጠኝ ለእስራኤል አምላክ ምስጋና ይድረሰው። በሁለተኛ ደረጃ ለአይቲቪ 140 ማናጀር ለወንድሜ ለፋሲል ለገሰ ጋቢ ወርቆ ላይቸው ባየ እንዲሁም ለአጠቃላይ ለቴሌቪዥን ስርጭቱ አባላት በሙሉ ከፍተኛ የሆነ ምስጋና አቀርባለሁ። በውሎዬ በእንቅስቃሴ በአዳሬ ሁሉ እየተከታተላችሁ አሁን ላለሁበት ደረጃ ስላበቃችሁኝ። ከዛ በተረፈ እለት በእለት ስልክ በመደወልና እንዴት ነህ ወዴት ነህ ራስህን ጠብቅ እያለ ለሚመክረኝና ይከታተለኝ ለነበረው ለወንድሜ ለዶክተር መልካሙ ያዕቆብ እንዲሁም ለሌሎች ለነስዩን ስማኔ ከፍ ያለ ምስጋና አቀርባለሁ። አንተ እንደተናገርከው እንግዲህ ባለፈው ያው ወለቃ ወደ ጎንደር ሂጄ ነበረ እና የጎንደርን ሁኔታ ጎንደሬ በጎንደሬ አማርኛ ስነ ግጥም ብጀምር ደስ ይለኛል። አብርሃም ነው ጣና እንግዳ ተቀባይ፣ ሌቦች ናቸው ሳይል ግብራቸውን ሳያይ መንገዱን መራቸው እንዲሄዱ በላይ። እንግዲህ መቼስ ጎንደርን መጎብኘት መታደል ነው እና በዛሬው ዕለት በጥንቱ በጌ ምድርና ሰሜን ጠቅላይ ግዛት በጎንደር ከተማ አጠገብ ወደምትገኘው ወለቃ በሀሳብ ፈረስ እያንዳንዱን ነዋሪና በዛ አካባቢ ተወልዶ ያደጉትን ሁሉ በሀሳብ ፈረስ ቸበለው ብዬ ልወስዳቸው ነው የምፈልገው። ከ2500 ዘመናት በላይ በኢትዮጵያ ምድር የኖረው ሰፊ የቤተ እስራኤል ማህበረሰብ በረጋ ይሁዳዊ ሃይማኖቱ ስርዓትና እምነት ማህበራዊ እድገቱን አጠንክሮ የቡድን ስሜቱን አክብሮ ከኖረባቸው ስፍራዎች መካከል
በጉልህ የምትታወቀውና የምትጠራው ወለቃ ነች። አዎ ወለቃ፣ የቀደም ቤተ እስራኤሎች የጥበብ መንደር። አጼ ፋሲል ቤተ መንግስታቸውን በሚያሳንጹበት ጊዜ ባለ ብሩህ አእምሮ የሆኑትን ቤተ እስራኤላውያን አያት ቅድመ አያቶቻችን ከነሱም ቀጥሎ አባትና እናቶቻችን የተለያዩ የዕደ ጥበብ ውጤቶችን ሰርተው በማቅረብ ግንባር ቀደም ሙያዊ እገዛ በማድረጋቸውን የጎንደር ነገስታትና መሳፍንት ታሪክ እውቅና ይሰጠዋል። ስለዚህም በአላፍ ሰገድ ጻድቅ ዮሐንስ ከ660 ዓ.ም እስከ 674 ዘመነ መንግስት ቤተ እስራኤላውያን የመኖሪያ መንደር እንደተሰጣቸውና ወርቅ ብርና ብረት እያቀለጡ እየቀጠቀጡ ሸክላ እየሰሩ እንጨት ከርክመውና ሰንጥቀው እያለሰለሱ ለጎንደር ነገስታት መኳንንት ያቀርቡ ስለነበረ ይህንንም እንደ ታላቅ ነገር በመመልከት ሁሉም ሰው በአካባቢ ተዘዋውሬ ያየኋቸው በሙሉ ከፍተኛ የሆነ አድናቆታቸውን ሲያቀርቡ ቆይተዋል። ይህን አጠናቅቄ ወደ አዲስ አበባ ከተመለስኩ በኋላ ክቡር አምባሳደር አለልኝ አድማሱ ያው የኪነጥበብ ሰዎች በመጽሐፉ ምረቃ ላይ የነበሩ እዚህ ላይ ቅርታ ስላቆምኩና በጠየቁበት ጊዜ አንድ የተወሰነ ቀን ስጠኝ ካሉ በኋላ አምባሳደር የለም እኔ እንደ አንድ አገር ፕሬዚዳንትነቴ ማነው አምባሳደርነቴ እኔ ነኝ ግብዣውን ማዘጋጀት በሚል ትናንት ማታ ከፍተኛ የሆነ የራት ግብዣ አድርገው ነበረ። በራት ግብዣው ላይም ለተለያዩ የኪነጥበብ ሰዎች በተለይም መልካም ንግግር ለሚያደርጉ የቤተ እስራኤልን ማህበረሰብ ለሚወዱና ለሚያፈቅሩ እውቅና ለሰጡ ለነ ዶክተር ወዳጄነህ ይማረን ለነ መምህር ታዬ ቦጋለ የእውቅና ሰርቲፊኬት ሰጥተው ነበር እና ስለዚህ ምሽቱ በጣም ቆንጆ ነበር። የተለያዩ አርቲስቶች፣ የተለያዩ የቴሌቪዥን ጣቢያ በተለይም የኢትዮጵያ ቴሌቪዥን ጣቢያ ጋዜጠኞች፣ የሬዲዮ ጋዜጠኞች ሁሉም ተሳታፊ ሆነው ስለነበር ይህ ድርጊቱ የተፈጸመው እንግዲህ ምሽቱ የተካሄደው በኢትዮጵያ የእስራኤል ኤምባሲ ጽህፈት ቤት ውስጥ በግል መኖሪያ ቤታቸው ክቡር አምባሳደር አለልኝ አድማሱ ነው ያደረጉት። እዚህ ላይ አንድ ቃል ልሰነዝርና ከዛ ወደ ጋቢ ወደ ጥያቄ አልፋለሁ። ትልቅ ነገር ነው ደጋግሜ ተናገር ያለሁ አንድ ዲፕሎማት የሚያደርገው ማለት ነው 10 ዲፕሎማት የሚያደርገውን ስራ በተለይ ቤተ እስራኤላውን ጉዳይ ወደ ኢትዮጵያ ህዝብ ውስጥ ቀርጾ ለማስገባት ከፍተኛ ጥረት ነው ያደረከው። ብዙም የተሳካ መስሎ ይታኛል። በዚህ አጋጣሚ ደግሞ እውነት አምባሳደር አለልኝ አድማሱን ማመስገን ይገባኛል። ምክንያቱም በዚህ አጋጣሚ ደግሞ አምባሳደር አለልኝ አድማሱን ማመስገን ይገባኛል። ምክንያቱም ይህንን በተለይ እነዚህ የኪነ ጥበብ ባለሙያዎች፣ አርቲስቶች የመሳሰሉት በሀገሪቱ ውስጥ ከፍተኛ ተጽዕኖ መፍጠር የሚችሉ ስለሆኑ እስራኤል ኤምባሲ ውስጥ ድረስ በማስገባት በመኖሪያ ቤታቸው ይህንን ስነስርዓት ማድረጋቸው ትልቅ ነገር ነው። ለሁሉም ነገር ትልቅ ነገር ነው። ምክንያቱም እስራኤል ኤምባሲ መግባት እንደዚህ አይነት ግብዣ ላይ መሳተፍ ትልቅ ነገር ስለሆነ በኢትዮጵያ ህዝብ ዘንድ። ጋቢ ወደ አንተ። አዎ እንግዲህ የእኔ ጥያቄ ደራሲ አምሳሉ ፋሲን ሁሉን ነገር ተናግሮታል። የእኔ ጥያቄ ወለቃ በነበርክበት ጊዜ ቤተ እስራኤላውያን እዚያ ነበሩ? አሁንስ ምናልባት የዚያ ዝርያ ነን የሚሉ አሉ ወይ? ሌላው ጥያቄ እዚያ ያለው ማህበረሰብ እስራኤላውያን የነበሩትን እና የእነሱ ትውስታ አላቸው ወይ? ያነጋገርካቸዋለሁ ወይ? አዎ ለምሳሌ ያህል በፎቶግራፍ ላይ በተደገፈ ስዕል እንደላኩላቸው አባቶቻችን ሸማቃ ይሰሩበት ቅጥቅጥቃ ያካሄዱበት የነበረው የተለያዩ ቦታዎችን አይቻለሁ። በአሁኑ ሰዓት በቦታው ላይ ሰፍረው የሚገኙት የቅማንት ማህበረሰቦች ናቸው። የቅማንትና የአማራ ማህበረሰብ በአካባቢ የነበሩ ስልጠና ወስደው እንግሊዞች፣ የተለያዩ ጀርመኖች ገብተው ስለዚህ ስለ እደ ጥበብ ሙያ ስልጠና እየሰጧቸው ራሳቸውን እና ህይወታቸውን የሚመሩበትን ሰርቶ በመሸጥ ይመራሉ። በአብዛኛው ግን እንደሚናገሩት በቀደም ሲል የነበረው የኦርት እስራኤል ድርጅት ይዞት ገብቶ የነበረው የሸክላ መጥበሻ መሳሪያዎች አጠቃላይ ቁመዋል፣ ስራቸውን አቁመዋል። እና ከአንዳንዶቹ ጋር ንግግር እንዳደረግኩት ለዚህ ከፍተኛ የሆነ በጣም ጥቃቅን የሆኑ ችግሮች እንዳሉበትና እርዳታ እንደሚፈልጉ ነው። በዛም ተባለ በዚህ ግን የኔ ዋናው ዓላማ ጉብኝቴ እናቶቻችን ይሰሩበት የነበረውን ሸክላ ይሰሩበት የነበረውን አፈር ይፈጩበት የነበረውን ከታሪክ አኳያ ሸማቃ ይሰሩበት የነበረውን አባቶቻችን እሱም ጎብኝቶ ለአዲሱ ትውልድ በአደራ መልክ በትውፊት መልክ ማስረከብ ነው። ቦታው በጣም ቆንጆ ነው እና በጣም ደስ የሚል ነበር። ኦኬ
ደራሲ አምሳሉ ማሪ በጣም አሰግራለሁ። ለምሳሌ ኢኮኖሚ ከተለው ሳምንት ወደ እስራኤል ተመለሳለህ፣ መልካም ጉዞ እንመኝልሃለን። ከዚህ በተጨማሪ ካልተመለስክ ደግሞ ተመለሰ እናነጋግርሃለን። መልካም የመጨረሻ ሳምንት። አመሰግናለሁ። በጣም አመሰግናቸዋለሁ፣ ወዳቸዋለሁ። መልካም ጊዜ። ሻባት ሻሎም። ሻባት ሻሎም። ክቡራትና ክቡራን ተመልካቾቻችን አምሳሉን እያመሰገን አሁን ደግሞ የክኔስት አባል ጋዲ ባርከን በኢትዮጵያ ቆይታ አድርጎ ነበር የሕክምና የልኡካን ቡድን በመምራት ከዛም አልፎ ተርፎ ለኢቲቪ 50 ደቂቃ የፈጀ ቃለ መጠይቅ ሰጥቷል። ይህን በማስመልከት ያለንን አስተያየት እውነት ነው ውሸት ነው ትክክል ነው ትክክል አይደለም፣ እኛ ፈራጅ አይደለንም፣ ግን እውነቱን ጠረጴዛ ላይ ማስቀመጥ ስላለብን ነው። ለማንኛውም እስቲ ከውይይታችን በፊት የተወሰነ ደቂቃ እንመልከት። ጥቁር ሆኖ በእስራኤል ውስጥ ለስልጣን መብቃት ቀላል ነበር? አንደኛ እኔ ጥቁር ሁኜ ኢትዮጵያዊ ሁኜ አይደለም የምገምተው፣ ሰው ስለሆንኩ ብቻ ነው። የሰውን ቆዳ አይቶ ነጭም ሆነ ጥቁር ሆነ በቆዳው የሚፈርድ ሰው ሳለ ይሄ ራሱ አካለ ስንኩል ነው። ይህ አእምሮ በሽታ ያለው ሰው ነው። ቆዳችን የሰው ልጅ ቆዳ ከአካባቢው ጋር ለመኖር ራሱን ያው እንደ ማንኛውም ፍጡር ተቀላቅሎ ለሚኖር የተፈጠረለት ቆዳ ነው። ራሻዎች ቆዳቸው እንዲሆነው በብርድ አካባቢ ቦታ ስላሉ ነው። እኛም ደግሞ በዚህ ያለንበት የጥቁር ሰው የሆነበት ያው ከአካባቢው ጋርና ከአክሊሙ ጋር ነው፣ ከአየሩ ጉዳይ ነው፣ ሁኔታ ነው። ይህን ለምሳሌ ስሌቭ የሚባል ቃላት የባሪያ የባርነት ነው። ስሌቭ ማለት ሲባል ታሪክ ይገልጸዋል፣ ግን ለታሪክ ቢሆንም አያስተምሩትም። እቺ ስሌቭ ማለት የጥቁር ባሪያ አይደለም፣ የነጭ ባሪያ ነው። ማለትም የነጭ ባርነት ነው። እንዴት ስሌቭ ማለት ይህ የኢስት ኤሮፕ ስሌቭ ስሎቫኪያ፣ ስሎቬኒያ የሚባሉ ሀገራት በአሜሪካ ድሮ በነበሩበት ግዛት በስፔን አገዛዝ እና በቱርክ አገዛዝ ሰራተኞች በግድ አስገድደው በባርነት ሲወስዱ ነበር። ከዚ ከኢስት ኢሮፕ ወደ አሜሪካ ሲወስዱ እነዚህ ስሌቭ ይሏቸዋል፣ ስሎቫኪያ፣ ስሎቬኒያ። በዚሁ ስሌቭ ስም የባርነትን ስም ሰየሙ። እነሱ በእነሱ በቀለም እና በቋንቋ ስለሚመሳሰሉ ስለከበዳቸው ባርነት የሰውን ሰራተኛ ከአፍሪካ ወስደው ለማሰራት ቀየሩ ሞከሩ። በቃ ይህን ቃላት ስሌቭ የሚባለውን ወደ ጥቁሮች አዘወሩ መለሱት። ይሄ ስሌቭ የሚባል የጥቁር ቀለም የጥቁር ስድብ አይደለም፣ የነጭ ነው። ግን ስሌቭ የሚባለውን ግን ወደ ጥቁር አድርገው አሳልፈውታል። እኛ ደግሞ ማንኛውም የጥቁር አገር የጥቁር ሰው የሌላ አገርን ሄዶ ኮንኮርድ አድርጎ ይዞ አስገድዶ የተሰራ የአንድ የጥቁር ንጉስ የለም። የጥቁር ህዝብ የጥቁር ንጉስ የሰላም አገር የሰላም ህዝብ ነው፣ ራሱን ችሎ የሚኖር ህዝብ ነው። እና እኛም ደግሞ ራሳችን ኢትዮጵያዊ፣ እኔ እንደ አንድ ኢትዮጵያዊ ሳይ እንዲያውም የቤተ እስራኤል ልጅ ሁኜ ኢትዮጵያ ምድር እያሉ አያት አባቶቻችን ከንግስታት ቤት የነበሩ ዘር ኑረው እኔ እስራኤል ሀገር ህጄ ከማንኛው አንሸ ነው በቀለሜ ብቻ ተመክቼ የምከራከራቸው እውቃቴስ ችሎታዬስ እና እኔ ለዛ ላለው ኢትዮጵያ ላለው እስራኤል ላለው ላለው ኢትዮጵያ ለማንኛውም ኢትዮጵያ ለማንኛውም የጥቁር ሰው ራሱን አምኖ ታሪኩን አውቆ መንቀሳቀስ አለበት። ለዛ ነው ብዙ ጊዜ ጥቁሮች ለና በተለይ ትውልደ ኢትዮጵያውያን የተለያየ ተጽዕኖ ሲደርስባቸው ቀድሞ የሚደርሰው ጋዲ ነው። ምክንያቱ እሱ ነው መነሻው። በተለይ አንዳንድ ቦታዎች ላይ እንደውም ፓርላማ ውስጥም ጭምር በጣም ቁጡ ሆነ የምትናገርበታል። በቃ ዝም በሉ አይነት ነገር የሚመስል አይነት ነገር ማለት ነው። እና ኡኸበር ክኔሴት ያለ ነው ኢትዮጵያ ውስጥ የሆነ ልክ በተወለድክበት አካባቢ ውስጥ ያለው አይነት ስሜት ውስጥ ራሱ ያለ ነው የሚመስለው። ያይቁጡነት አይደፈር የሚለው ነገር ሀሳቦች ራሱ እና ፓርላማ ነው ወይስ ምንድነው ሁላ እስከ ማለት ድረስ። አዎ ተመልካቾቻችን አብረን ተመልክተናል። በተለይም ስለ ባርነት ወይም ስሌቭ ስለሚባለው ቃል አቶ ጋዲ ባርከን የክኔስት አባል የሰጠውን አስተያየት ነበር የሰማ ነው። እርግጥ
ስሌቭ ሚስ የተሰኘው ቃል ስላቭ ከሚለው ምስራቅ አውሮፓ ከሚገኝ ዘር የተወሰደ ነው። ይሄ እውነት ነው፣ ግን እሱ እንዳለው አይደለም። ከስሎቫኪያ እና ከቼኮስሎቫኪያ ወደ አሜሪካ ባርነት ተሽጦ በዚህ ምክንያት ነው ባርነት የሚለው ስም ወይም ስሌቭ የሚባለው ስም የመጣው። ይሄ በታሪክ ስንመለከተው አይደለም። ኢንሳይክሎፒዲያ መክፈት ይቻላል፣ ዲክሽነሪ መክፈት ይቻላል። ይህንን የጀመሩት የስፓኝን በጊዜው ሲቆጣጠሩ የነበሩት አረቦች ነበሩ። ይኸውም አሜሪካ ከመገኘቷና ከመታወቋ በፊት ብዙ ዓመታት በፊት። ስለዚህ አንዳንድ ጊዜ ታሪክን ለማሳወቅ ጥረት ሲደረግ በትክክል ቢነገር ለሁላችንም ጥሩ ነው። አለዛ ታሪክ አውቃለሁ ብሎ አለመናገር ደግሞ ይመቻል። ስሌቭ ወይም ባርነት። ከዚህም በመቀጠል ደግሞ ይህንን ያመጡት ነጮች ናቸው ባርነትን በዓለም ላይ ብሏል። ነው ነጮች ብቻ አይደሉም። እርግጥ ነጮች ብዙ ተጠቅመውበታል፣ ጥቁሮችም በባርነት ንግድ ተሰማርተው ነበር። ነጮች ብቻ አይደሉም። ስለዚህ አንዳንዴ ልወደድ ማለት ደግሞ ጥሩ አይደለም። ለማንኛውም ጋቢ ጤና ይስጥልኝ። በድጋሚ ግልጽ ያደረግኩት መስሎኛል። ሌላስ የተረዳኸው ምን ነገር አለ? ከዚህ ባለፈው ጊዜ ከጠቀስናቸው በተጨማሪ እንድንግባቸው ስለማልፈልግ ኤል በእውነት ፋሲን፣ አንተም ትክክል ነው። ታሪክ መቀመጥ ያለበት እንደ እውነቱ እንደ ታሪክነቱ መቀመጥ አለበት። ከዚያ ላይ ምናልባት ቃሉ ሊመሳሰል እና ከዚህ ጋር ትንሽ ሊሄድ ይችላል። ግን ይህም በእኛም በራሳችን በጥቁሮች እና በጥቁሮች መካከልም ከዚያም የባርነት ሁኔታም ነበረ። ይህን መካድ የማንችለው ነው። አባቶቻችን አያቶቻችን የሚያውቁት ነው። በርካታ ሰዎችም የነበራቸው ሁኔታ ቅሬታም ነበረ። በአፍሪካ ለነጮቹ በምዕራብ አፍሪካ በተለይ እንደውም በምስራቅም አፍሪካ ለነጮች ባሪያ ብለው ወገኖቻቸውን የሚያቀርቡ ምን ነበሩ? ባለአባቶች አልነበሩም እንዴ? ቺፎች አልነበሩም እንዴ? ስለዚህ ታሪክ አልታወቀ ተመልሶ ሄዶ ላይብረሪ መግባት ያስፈልጋል አይደል? ቤተ መጽሐፍት ገብቶ ማንበብ። በትክክል። ስለዚህ እኛ ዋናው ነገር ማንም ጋር ለመወዳደር ሳይሆን ታሪክ እንደ ታሪክ በትክክል ከተቀመጠ አንደኛ ምንድን ነው፣ አንድ ችግር እኮ በሚነሳበት ጊዜ ያን ችግር ለመፍታት ስር መሰረቱን ማወቅ ያስፈልጋል። ምንድን ነው የት ነው ተብሎ ማለት ነው። ከዚያ በኋላ ነው ችግር መፈታት የሚቻለው። ኦኬ፣ ወደ ሌሎች ነገር እንሂድ። ከዛ ከተናገራቸው ነገሮች አንዱ ጠቅላይ ሚኒስትር ቢንያሚን ናታንያው እንደ ልጃቸው ነው የሚያዩኝ ብሏል። ምን ማለት ነው? ጠቅላይ ሚኒስትር ቢንያሚን ናታንያው እንደ ያይርና እንደ አብነር ነው አቶ ጋዲን የሚያዩት? እንግዲህ ብዙ የተጋነኑ ነገሮች አሉ። እኔ ጠቅላይ ሚኒስትሩን በቅርብም አውቃቸዋለሁኝ እና ብዙ ጊዜም አውቃለሁ፣ በፓርቲውም ደረጃ አውቃቸዋለሁ። ጠቅላይ ሚኒስትሩ እንበል ከተባለ ጥቅመኛ ናቸው። የሚጠማቸውን ነገር ወደፊት ያቀርባሉ። ፖለቲካ ነው። ስለዚህ ይሄ ነው እንጂ እንደ ልጅ የሚታይ የሚያሳይ በፖለቲካ በኩል በጠቅላይ ሚኒስትሩም በኩል የለም። ሌላው ደግሞ ያው ጠቅላይ ሚኒስትሩ እኔን የሚያቀርቡኝ ወደ ሶስት ሰዎች አሉ። እነሱና ጠቅላይ ሚኒስትሩ ሁነን ልክ እንደ አንድ ቲም ወይም ጋዲ ባርከ እንደጠቀሰው ማለት ነው፣ ግሩፕ ሁነን እኛንን እየተመካከርን ይህን መንግስት እንደውም ለማፍረስ የሚወስደውን መንገድ እየሰራን ያለ የሚለው ሁኔታ በእውነት በጣም በሊኩድ ውስጥ ከፍተኛ የጠቅላይ ሚኒስትሩ ተፎካካሪ የሚሆኑ ወይም ደግሞ ሌሎቹ አሉ፣ በዚህ ላይ የሚያማክሩ በጣም በከፍተኛ ደረጃ ጥንቃቄ ያለበት ቢሆን ጥሩ ነው። ምክንያቱም ይሄ አንደኛ እውነቱ ቢቀመጥ በዚህ አይነት መልኩ አይደለም። እንቀጥል። የሚቀጥለው ሳምንትም የተረፉ ካሉ ደግሞ እንደዚሁ እንጨምርበታለን። ከጌዲዮን ዘር 24ኛ ትውልድ ነኝ ተጽፏል። እንደ ሁሉም ከየት ዘርዘር በኛ መካከል እስከ 7 እስከ 8 እስከ 9 ትውልድ ማወቅ እንችላለን። እስከዛ ድረስ ያለው 24ኛ ትውልድ ከጌዲዮን ከንጉሱ ከይሁዳውያን ንጉስ ከኢትዮጵያ። እንግዲህ ፋሲ፣ እነዚህ ላይ እሱን ልከራከረው አልችልም። ሊሆን ይችላል ላይሆን ይችላል ያላውቀውም ግን እኔ እስካሁን ድረስ ባለ አምስት ትውልድ ብቻ ሳይሆን 7 ትውልድ እንቆጥራለን። ከዚያ ላይ እስካሁን ድረስ እኔ የማውቀው ነገር የለኝም በእኛ በኩል ማለት ሲነገሩ ወይም ሰማው በእኛ በኩል በሱ ቤተሰብ እኔ እንጃ አላውቅም። ለቤተሰቡ ምናልባት ልዩ መጽሐፍ ወይም ዝርዝር ልክ የቀድሞ ነገስታት ሲጽፉ እንደነበረው ሊኖር ይችላል። ሌላውን ቀጥል። ሌላው የገረመኝ ነገር ጋዜጠኛው በኢትዮጵያን በሚመለከቱ እንቅስቃሴዎች መጀመሪያ አንተነህ ከፊት ለፊት የምትቆመው ብሎ ሲጠይቀው አዎ ማለት ይችላል። ከዛ መልሶ ኖ ብዙዎችም ናቸው ሌሎችም አሉ አንተም ብቻ ነው ብዙ ጊዜ የምናየው ብሎ ሲለው አይ ብዙዎችም አሉ ማለት ሲገባ፣ ለምሳሌ ባለፈው ጊዜ የነበረውን
በጦርነት ጊዜ ለመጀመሪያ ጊዜ በእስራኤል ታሪክ ቤተ እስራኤላውያንና ቤተ እስራኤላውያን ያሉት ትውልደ ኢትዮጵያውያንና ኢትዮጵያውያን አንድ ላይ ከ5000 በላይ የተሳተፉበት ሰላማዊ ሰልፍ አሜሪካን ኤምባሲ ፊት ለፊት ኢየሩሳሌም ተካሂዶ ነበር። ለዚህ ሰላማዊ ሰልፍ እሱ ኢምንት አስተዋጽኦ አደረገም ነበር። ስለዚህ እኮ ነው አሁን ብዙም ከዚያ መናገር ወሲን በንግግሩም ያደርገው እንደ መሪ እኔ እንደ መሪ በአገር ውስጥ በእስራኤል አገር ውስጥ እንደ መሪ የሚል ሁኔታ ነው እንግዲህ ብዙ ሲነገር። ከዚህ በፊት የነበሩም ነበሩ በጣም መንገድ የከፈቱ እንደና አዲሱ መሰለ እንደ አዲሱ መሰለ ለኢትዮጵያ ተጋይ ነበር። ሌሎቹ ታጋዮች እነ ሽሎሞ ሞላ ሌሎቹ አዎ እንደ አብርሃም ንጉሴ እንደ ሌሎችም በሙሉ እንዳለ በዚህ ውስጥ በጣም ከፍተኛ ተጽኖ ፈጣሪ የነበሩና አሁንም ደግሞ ተጽኖ ፈጣሪ ሆነው ያሉ አሉ። የክነሴት አባል ስለሆነ ብቻ አንድ ሰው መሪ ነኝ ብሎ እና አጠቃላይ የሚሰራው በሙሉ በኔ በኩል የመጣ ነው ብሎ ማመን ምናልባት ወደ ስተት የሚወስድ ሁኔታ ሊሆን ይችላል። ሌሎችንም ዝቅ የማድረግ ሁኔታ የሚታይበት ይህ ትክክል መስሎ አይታየኝም። ምክንያቱም በሌሎቹ ፈለግ ነው እንግዲህ እሱ ወጣት ነው በእኛ እድሜ ነው እንዲሁም ትንሽ በእድሜ ትንሽ ዝቅ ሊል ይችላል። ስለዚህ እኛም ይህ ነው ሌሎቹ ጠንካራ የነበሩ ከኛ ፊት የነበሩ እና እነሱ በከፈቱት መንገድ በምንሄድበት ጊዜ ዞር ብለንም ማየት ያስፈልጋል። አሁንም በእስራኤል ሀገር ያለው ሁኔታ በእውነት በመሪነት ደረጃ እኔ የማካሄደው ነው እኔ ነኝ የማደርገው እኔ ነኝ የሚለው ቃል ራሱ አንዳንዴ ሌሎች ያሞግሱ አባባሌ አታሞግስ ይባላል። ራስ ማሞገስ አሁን ፖለቲከኛም ቢሆን አንዳንዴ ትንሽም ቢሆን ገደብ መኖር ይቻላል። ኢትዮጵያ ብዙ ሚሊዮን ሕዝብ ከሚያየው ቴሌቪዥን ፊት ይህን ቃል መሰንዘር በብዙ ነገሮች ትዝብት ውስጥ ይከታል አይደለ? ለምሳሌ ያህል አንተ ሌላ የታዘብከው ነገር አለ? እኔ የታዘብኩት ምን አለ መሰለ በዚያ ላይ በተለይ በኢየሩሳሌም በነበረው የክርስትና እምነት ቅርጽ የኢትዮጵያ የሆነ በዚያ ላይ በሚጠየቅበት ጊዜ ያው ባለፈው ዓመት አንተም በስልጣን በነበርክበት ጊዜ ይህንን ችግሩን ወዲያው ልትፈታ ይችላል በሚልበት ጊዜ አዎ ወደ 40 የሚሆኑ ፖሊሶች አጅበውኝ ሂደው ከዚያ ወዲያው እኔ በቃል በቃል የተናገረው ማለት ነው በትክክለኛ ፍርድ ነው የፈረድኩ የሚል ሁኔታ ነው የነበረ። ከዛ በመቀጠል ምናልባት ዘንድሮ እኔ እስራኤል ሀገር ባለመገኘቴ ምክንያት እነሱም ይህንን ተጠቅመው እንደዚህ አይነት ስራ ሊሰሩ ይችለዋል የሚባለው እና ከዚያም ደግሞ ከዚህ ሁኜ የፖሊስ ከፍተኛ መኮንኖችን በማነጋገር ችግሩን ልፈታው ችያለሁ ማለቱ አንዳንዴ እንዴት ነው ይከብዳል ራሱ ለመናገር እንደዚህ እናደርጋለን። እንዳልኩት ተመልካቾቻችን 50 ደቂቃ ነው በያዝነው ሳምንት ጀምሮናል። ሁለት ጊዜ ነው ያቀረብነው ይሄን ጉዳይ ማስመልከት አንድ ጊዜ እንጨምርበታለን እስከ መጨረሻው እንመለከትና ቃለ መጠይቁን ተጨማሪ አንድ ጊዜ ውይይት እናደርግበታለን። ለዛሬ ይበቃል እንግዲህ እውነቱን ለማሳየት ሞክረናል ስራችን ነውና አመሰግናለሁ ጋቢ መልካም የሳምንት መጨረሻ ሻባት ሻሎም። ክቡራትና ክቡራን ተመልካቾቻችን የአርብ የሳምንት መጨረሻ የወቅታዊ ዜና ክፍለ ጊዜያችን እዚህ ላይ ይፈጸማል። መልካም የቀትር በኋላ